የቆላ ቁስል ደራሲ ዳግም ተስፋይ ቆላ ቁስል ህመም ወይ ገባይ መሰለው የቆላ ቁስል ቆላ ቁስል ታውቂያለሽ? እ? በታውቂስ? የምን ፈሸነ ተርመቼ አማርኛ ፈሊጦ ነው? አልገባኝም። እሺ ሰፈራ ምንድነው? ሰፈራ? አራውቃለሁ። ሰፈራ ምን ነበር? መዝገበ ቃል ከፍተሽ ሰፈራን ሰቤት ብትፈልጊ አዲስ ቦታ መያዝ መክተም ምናምን ይያለ የሰፈራ ምንነት ይነግርሻል። ቆላ ቁስልን ቀቤት ብፈልገውስ? ፍቺውን እንጂ ወነቱን አይነግርሽም። መርዛማ ቁስል ቢልሽ ምን ይገባሻል? ቆላ ቁስል መርዛማ መሆኑ እርሱ ትርጉሙ ነው። ትርጉም እውነት አይደለም? ያልፋል። ሐቅ ነው በትርጉም ውስጥ የሚረጋገጠው። እውነት ከሐቅ ያልፋል። አልገባኝም። ሐቅ እውነት አልነበረም? የአያትሽን ጫወታ ልቀጥልልሽ። አቤት የሰው ልጅ አእምሮ መባረኩ! ለምኑ? ሰርግን መፍጠሩ። አይ ሰው ምድር ጠቦት ሰማይ ደርሱ፣ ሰማይ ጠቦት ሰማያት ይቃኛል። አንቺ ጀግኒት ሰርግ ላይ ነሽ። አቤት የመድኃኔዓለም አገዛዝ መጣፈጡ! ደሞ ለምኑ? የሰው ልጅ ሰርግን እንዲፈጥር መፍቀዱ። ለሳይንሱም ለሰርጉም ምስጋና ሲደርሰው ምን ነው የፊቱን አቋም ባየሁት። ምስጋና ምስጋና ነው፣ የመሻተ መከናውን እንጂ ልኬቱ የተደረገልህ አይነቱ አይደለም። እዚህ ድረስ ለሰርግ እንኩት። ያች አስሜ ተነስታብኝ ልቤ ስትርገበገብ የሰርጌን ቀን አስብባታለሁ። የታባቷ እርፍ ትኝት ትልልኛለች። መድኃኒቴ ቬሎ የትዝታ ነው። አስታውሳለሁ ሽማግሌ የላከልኝ ቀን የነበረኝ ኩራት ሀገር ይመራል። በሽማግሌ በኩል የሙሉነት እስትንፋስ አነፈሰብኝ። ሽምግልና ሙሉ ሰው ያደርጋል። ያልቆጠርኩት እድሜን አስታወሰኝ። ያልኳልኩት ፊት የኳለብኝ። አቤት መባረክ! ያችን ቀን ባጭሮ ፍቹ እንዳትሄድ አስሪያት፣ ሁሌ ብኖራት፣ ሁሌ ባድርባት፣ ሁሌ ብነቃባት እየተመኘሁ። ሽማግሌዎቹ ቀን ቆርጠው ሄዱ። ቀኑ ቆጥሮ ደረሰ። ሰርጌ ሙሽርነቴ ደረሰ። ለድግሱ እናቴ ላዋ ቸርፈፍ ብሎባት እንደ ከሚሴ ዳንሰኛ የአንገት ጌጥ ስትሽከረከር፣ አባቴ ቂጡን ጥሎ ሲዋከብ፣ ጎረቤቶቼ ሲያረግዱ ለእኔ መሆኑ አጠራጠረኝ። ከዛ ቀድሞ እኔን ማቃት ቀኑን ከእናቷ ጎን በርበሬ ስትቀነጥሱላ፣ ሌሊቱን ቀንዱ ያጋዘን የመሰለ ሰይጣን እሳት እየደፋ ሲያንገበግባት ህልም የምታይ፣ ወንዝ ወርዳ ስትመለስ መንገድ ያገኘችውን ሂያዝ ጉብል አቀበቷን አዋጣኝ ብላው ሲረዳት፣ አባቷ ስላየ ቤቷ ስትገባ ጠብቆ በከዘራ ቁርጭምጭሚቷን የሚያስጨንቃት፣ ጎረቤት እስቲ አንዳፍታ እህል አዋቅጭኝ እያለ የመዳፍ ቆዳዋ ኩርንችት የሚመታ አለት የሆነባትን ከርታታ ነው። እና ያን ቀን የሰዎቹን ለእኔ እንዲያ መሆን ሳይ ከሰው በለጠ፣ ከችግር የበለጠ ዓለምን በለጥኳት። ደግሞ አስተማሪ ነው፣ ጨዋታው አንጀት የሚያሰኩር አጭር አስተማሪ እና ያን ጊዜ አስተማሪ ያገባው ያለችን ሴት እና ብትላት ግልምጫ ጉንጭህን ይቀደዋል። ዘንድሮ የበጀው ላንቺ ነው፣ እንግዲህ የልጅ ጀርባ እያሹ መጽደቅ ነው ነበር የሚባል። እሺ ደግሞ የስፖርት እንዳይመስልህ አማርኛ አስተማሪ ነው። ውዳሴው መንፈቅ ያሽኮረምማል። ድግሱ የተደረገበት አዳራሽ ውስጥ ከሰው ከፍ ብለን እኔና እሱ እንደ ቅዱስና ቅዱሳን ተቀመጥንበት። ከዚህ በኋላ ጠጅ መጠጣቴን እንጂ ለምን? አንገትሽን ማየቱ ያሰግርኛል። ረፍ በሰርጌ ዕለት አሽኮርምሞ ሊገለኝ እንዲህ ማለቱን ለእናቴ ስነግራት ክፉ እንዳረዳኋት ሁሉ ተክዛ ቆየች። ምን ሆንሽ ብላት ሰካራም ይሆን እንዴ ብላኝ ርፍ። እኔ አላሳሰበኝም። እንዲህ ለማድረግ ያበቃኝ ሰካራም ከሆነ ወንዶች ሁሉ በሰከሩና ሴት እህቶቼን እንደኔ ከማጀት ባርነት ነጻ ባወጧቸው ብዬ አሰብኩ። በኋላ ምሳ ተበልቶ ሙዚቃው መጮ ሰው መደደቅ ሲጀምር ተነሽ እንጨፍር። ሮኔ ምን ነው? አልችልበትም። ማን የተመረቀበት አለ? በይ ተነሽ። ፍራለሁ። ይሄ ሁሉ ደዘደዝ በዚህ ጎሪጣ አንገቱ ዋንጫ ሲለቀልቅ ያላፈረበትን አንቺ በብርሌሽ ልታፍሪ ነው? ረፍ
ማን ሆንሽ ይያለኝ እንደሃላውቅ እኔ ማውቃት እኔ እንዲህ ሲባል ሰምታም አታውቅ የዘፈን ግጥም ይሆንኩ መሰለኝ እሱ ኬኔዲን ሆኖ የሚዘፍነኝ የቆየ የቆየ ውዳሴው እንደ ቢጫውባ ከጭንቅላቴ ደርሶ መግደርደሬ ነድፎ ገደረውና መደለቀ ማለት ተስፋይ አቤት የኔ ብርሌ እረፍ እንዳልሽ አንድ ነገር አስቤ ነበር ምን አስብሽ ሀይ እንዲያውም ይቀርተው ምን ነው በኋላ ቤት ስንሄድ ነግረሃለሁ እንደ ፈቃድሽ የኔ ብርሌ እረፍ እሺ ግንም ብነግረህ ችግር የለውም ንገርኛ ወደ ሰዎቹ ሳንዞር እንጨፍር ውዳሴ መጋረጃ ነው የለብሰው ቃል ከሀፍረት ይጋርድሃል ይህን ታምናለህ የጥላትም ቃል መጋረጃ ይሰራል እንዴት አልህ ኮልድ ዋር ስለሚባል ታሪክ ሰምተሻል ንገረኛ በአውሮፓ ሀገራት ማር የተደረገ የቃል ጦርነት ነው ይሄ ቃል ድርጅቶ አይረን ከርቴን የሚሉት ሐሳባዊ የብረት መጋረጃ መሃላቸው ዘርግቶ ነበር አፈን ከርክም የኔ አስተማሪ ቃል ከፍርሃቴን የሸሸገኝ ከክፉ አታመሳስልብኝ ይቅርታ ምሽት ላይ ለእናት ያለኝን ሁሉ እየተፈለቀለኩ ነገርኳት ደና ፋሻ ከንፋሽ ነው ዋክሽ አንገትሽ ብርሌ ነው ሚመስል ነገርሽኝ እሱ መጀመሪያ ያለኝ ነው ቀጥሎም እኮ ያንኑ ነው ያለሽ ደጋግሞ ነው ያለኝ እና ደጋግመሽ ልትነግሪኝ ነው ያለኝ ልንገርሽ እሺ ንገሪኝ አንገትሽ አንገትሽ ብርሌ ነው ከሱ ውጭ ተይው እንደምን አስልፈለፍሽ ጥሩ ባልቴት ነው የገጠመሽ ምን አደረገሽ እኔ ምን ያደርገኛል እንደው እና ለምን ትሰድቢዋለሽ ኧረ እኔ ኦ እና ባልቴት ሙከሰን ባልቴትማ ጥሩ ባልቴት ነው ተይኝ ሙች ምን አደረገ? ልብሽን ደህና አድርጎ ከኮረሪማውም ከበሶ በላውም ሳያሳንስ አንጥሮታል። ታዲያ ይሄ ባልቴት ሙያ አይደለም? ልብ እንደ ቅቤ ማንጠር? አባባ እንችን አላነጠሩ? አይ እሱን ተይው ይሄ ልጉም ከረፋፍ ምላሱ ሸጦ ነው ያገባኝ። አላነጠረሽማ? ደጋግሎማ መሽቀረልኝ። የአንቺው ባልቴት ከወዲሁ መጀመሩ አስደንቆኝ እንጂ ለብር አምባሩ ምን ሊያደርግሽ ነው? ርፊ ና ነገሩ አስተማሪም አይደል? እነሱ አያልቅባቸውም። አዎ አራስከኝ ቦላዲት ምን አልኩ ምኑን ታውቂዋለሽ አፍሽ እንደ ባዳ ሳይስፈቅድሽ ያወራ አረኒ ምንም ማለት እስቲ ያዝልቅልሽ አሚ እሺ አንቺ ባረገኛቦ ቀነሽ አረ ያለም ያርግልሽ ሌላም እኮ ብሎኛል አሁን ትዝ ያለኝ ምን አለሽ ይሄ ሁሉ ደዘደዝ በዚህ ቆሪጥ አንገቱ ዋንጫ ሲለቀልቅ አንቺ በብርልሽ ልታፍሪ ማለት ማን አባቱ ነው ደዘደዘ ይሄ ኩርንችታነሽ? አረሱ እናንተን ማለት አይደል? ነገሩን እንጂ እንኳን አለኔ ታባታችን። እንዴት? እንደደን አድርጎ ባርኮሻል። ይወለደችው ተባረክ። እናንተ ማለት የሰዎችን ሰደብ? አልሰደበንም። የውዳሴው ባለቤት አንቺ፣ እኛ አጫፋሪዎች ነን። ቢገባቸውማ ባል ሁሉ ይሄን ባደረገ። ሚስት ጎኗ ባለባል ውዳሴ ካልኮራች ቅዱሳን መጥተው ብራና ይቀቡላል። አያት ልክ ነች አይደል? መርግጠኛ አይደለሁ። ለምን? የኔን ትዳር ታውቂዋለሽ? እኔ ለማሞገሷን እሺ ነው ትዳር የከፋው? አታንስም የኔ አንበሳ። ነው እንደ ባል ለመከበር አስተማሪ ልሁን? አይ እሱ ከነሱን ዙሮ ጋር ተቃቅፎ የጠፋ የዘመን ተረት ነው። እንደውም የኛ ጊዜ አስተማሪው ባሁኑ ሼፍ ነው። እሱማ ሼፍ መሆኔን ስታውቅ ነበር ለትዳር የፈቀደች። እንደሱ ነው አንበሳዬ። ዘመኑ የሚያከብረው ወጥቀቃዎችን ነው። ዘፈኑ የሚቀየር አይመስልህም? የምን ዘፈን አመጣሽ? የኛ ልጅ ኩሪኩሪ ወሰደሽ አስተማሪ ነው በምን ይቀየራል ወሰደሽ ዳቦ ጋጋሪ እንጀራ ጋጋሪ መክጠሙን የታባት ያውቀበታል የኛ ሙሽራ ሳቂ ሳቂ ወሰደሽ ወጣዋቂ ወሰደሽ ወጣዋቂ ወሰደሽ ወጣዋቂ እሺ የተሳለን ቆም እናትሽ እንኳን ሰደበን ብለውሽ አዎ ያንተን እምነት እንጃል ለኔ ግን እናቴ ልክ ነች የባሌው ዳሴ የመገፋቴ ካሳ ነው ይገባኛል ካለም ስጣለ የሚደብቀኝ እሱ ማጽናኛ ነው ሲፈልግ ይዋሽ አለሁልሽ ማለቱን ማውቀው ከውዳሴው ነው ካልሆነ እኮ የኔ አካል ሴት ልጅ ገፊዋ ብዙ ነው በአካል በማህበር ተገፋፍቼ እርሱ ውዳሴ ግድግዳ ካልሆነ ይመወደቅ አይደል እሺ ከዛ በኋላ ካባዬ ጋር ምን ሆነ አስተማሪው አባቴ ከነውዳሴው ሸክፎኝ ቤቱ አስገባኝ አዲስ አለም
ተስማማሽ? ቤቱ አዲስ ዋለም ይሄድን ሰሞን ቀን ስራው ሎስት ይመለስ የሴትነት የንተን ተፋትፌ ቀረኝን ግዚ አልጋዬ ተጋድም እየጠብቀዋለሁ። መሰልቸት መጣ? አይ ማታ ማታ ሲመጣ እንዳረብ ተረት የሚነግረኝ ያስማተኛው ዳሴው የቀኑን መሰልቸት አልገለጠልኝም ነበር። ውዳሴው ሸፋፈነብሽ እንጂ መሰልቸቱ ነበር? አይ እኔ እንኳን ከሱ ይልቅ መጥቶ የሚለኝን መናፈቁን የበለጠብኝ። አንተ ትዳሬ የቀዘቀዘው ሚስት ስለሰለቸሽ ነው የሚመስለው? እንዲመስለኝ አይጠበቅም ነግራኛለች። ምን ብላ? ትዳር በሚባለው ጥመድ ውስጥ ሴቷን አይጥ ሆኖ መገኘት ከመጉዳቱ በላይ ይሰለቻል ሰልችቶኛል ብላኛለች። ለምን የሰለቸች ይመስልሃል? በየቤቱ ያለ የትዳርተኞች ታሪክ ሁሉ ጊዜው ሲደርስ የሚገለጥ የመሰልቸት ምዕራፍ አለው። የኔ ከዚህ ሰፊ ምህዳር መሃል አንዱ ነው። አይደንቅም። የተሳካላቸው ባለትዳሮች እኮ አሉ። ከመቶ ሁለቱ ስለሆኑ ታማኒነታቸው ለአርያነት አይጋብዝም። ባይሆን አንቺ ልጅ ስለነበር ሲሆን ምን የሆንኩት? ውዳሴው እንዲህ ሁሉን ያስረሳሽ? አይደለም ሴት ስለሆንኩ ነው። ሳስበው ልባችን በጆሮአችን በኩል የሚያልፍ ይመስለኛል። በጆሮ የምሰማው ነው ልቤ ላይ የሚያርፍልኝ። ምን ይልሻል? ብርሌ ደህና መሽ? ጠፍቼብሽ አልኩ አይደለም? ስራ አይደል? ነይ እስቲ ልሳምሽ። ነይ አባትሽ መቼም ግቢው አሪታ አይተክልም። ኧረ ይተክላል። ፈልግ ሞኝ ነው አባቴ። አንቺን እቅፍ አድርጎ ማሽተት ጠፍቶት ሳሪ ኮተኩታል። እናትሽ ስም አውቀውለታል። ባልቴት ማለቷ? አረ አፋሻ ክንፋሹ ደህና እያፈሰ ሲያከንፈኝ ታየህ አይደለም? አባቴ እንዲጀግና ነበር ነበር። ግን አልገባ ያለኝ ውዳሴ ብቻውን ትዳር ያቆማል እንዴ? ልመጣልህ አይደል? ቆየሻ? የአባት ውዳሴና ማቆላመጡ ጊዜያዊ ውል መሆኑ አልተገለጠልኝም ነበር። በተጋባን 5 ወር ከ2 ሳምንቱም ያስተምርበት ትምህርት ቤት ደሞዝ ጭማሪ ተደርጎ ምሽቱን ከስራ አጋሮቹ ጋር ደግሶ ሲጠጡ አምሽተው በ8 ሰዓት መጣ። ደህና መሸ። ማን ነው ጠያቂ? እኔ ነኝ። እኔ ብሎ ስም አላውቅ። ጠንቶብሃል። ና ከብርዱ ገባ በል። ማን ነው የሚያናግረኝ? እኔ ነኝ አልኩህ አትሟዘስ። ማን ነው ሰዳቢ? ኧረ አልሰደብኩ ተቀየም። ስምሽን ታውቀዋለሽ? እንክት እኮ እንክት የምፈልገው እሱን ነው። ለምን አትነግሪኝም? ብርሌ። ተይ ሲያሰኝህም ብርሌም ትለኛለህ። ተይ ተይ ምን አትቅጠፊ፣ ስምሽን ንገሪ። የኔ ብርሌ። ይህ በሰው ብርሃን አትድመቂ፣ ስም ካልሽ ስምሽን ንገሪ። ና ገብተተኛ ከአእምሮህ አይደለ። ስምሽን ንገሪኝ። ናገርኩህ እኮ ብርሌ። ማነህ ቢሉህ እኔ ነኝ ከማትልበት ቦታ አትቁ። እኔ ነኝም አልኩህ እኮ። ቀበሌ ሄደሽ ማነሽ ብሉሽ ማነኝ ነው የምትዩ? አበበች ጎሽ። አበበች አበበች ማን? ተካ። አበበች ተካ። ጎበዝ፣ ስምሽን ሲጠይቁሽ አበበች ተካ። አበቃ፣ በሌለ ማንነት የሰው ጭንብል ማጥለቅ ምንድን ነው? ደግሞ አበበች ደራራ ቢሆንልሽ ጥሩ ነበር። በሉ እንጂ በሉ እንጂ በሉ እንጂ። ያ ቀጥሎ ምንድን ነው? እንጃ። በሉ እንጂ በሉ እንጂ በሉ እንጂ ልቤን ይዛው ሄደች ከደጅ፣ የፍቅር ሌባ ናት የመውደድ። በሉ እንጂ በሉ እንጂ። በይ እንጂ ቀጥሎ ምንድን ነው? የፍቅር ሌባ ናት የመውደድ፣ ሌባ ናት ሌባ ናት። በሉ እንጂ። አወቅሻት? ብርሌ ሸጋው፣ አታውቂያትም? አንቺን ላገባሽ አፍሮዬን ሳላቸው ድሮ ድሮ አማራ ሳይንት ለመምህርነት ሄጄ ነበር። ብርሌ ሸጋው የስምንተኛ ክፍል ተማሪ ነች። መጀመሪያ ቀን ክፍል ገብቼ ስም ስጠራ ብርሌ ብሎ ደግሞ ስም ምን ሚሉት ነው ብያቸው፣ ተማሪ ሁሉ በሳቅ ሲንፎለፎል፣ አንዲት በጧፍ ሰፈፍ ያሟሿት ብርሌ መሰለች ልጅ አንገቷን ስትሰብር አየኋት። ለመጸጸት
ጊዜ አልፈጅብኝ የመጀመሪያ ኃጢአት እሱ ይመስለኛል። አብሬያት አንገቴን ሰበርኩ። ስመለስ አፍቅሬያት ረፍ ሙች አፍቅሬያታል። የሰውች ኩልነት አይምሰልሽ። አንዳጅ መለኮት ቢሆን እንኳን መምህሩ በዛች ቅጽበት ብርሌን ማፍቀሩ አይቀርም ነበር። በሐፍረት የተቀቀለ ፊቷ ልብ ይራገጣል። በየመሃል አጮልቃ ካየችሽማ መታፈንሽ ነው። እዳሪ መሬት ላይ ሲዘንብበት ለመተንፈስ እንደሚቀብድ እንደዛ አይነት ታደርግብሻለች። እንደምንም የእውር ድንብሬን የዕለቱን ትምህርት ጨረሼ ስወጣ ብርሌ አንዴ ነይ ብያት ወጣው። ተከትላይ መጣች። ከሰዶምና ገሞራ ምር የምሸሽ ሎጥን የሆንኩ ይመስል ወደ ኋላ ዞሬ ባይ የጨው አምድነት እርግማን ያለብኝ እስኪ መስለኝ ፈራው። ዞርም ሳልል ሄዱ ትከተለኛለች። ብትመለስ ተመኘ ግን አስተማሪ ጠርቷት እንዴት ትመለስ? የሞት ሞቴን ቆምሩ። የምርኮ ትዛዝ ይመስል በአሳር ዞር። ደህና ነሽ? እግዚአብሔር ይመስገን መምህር። አይ አሁን ክፍል ውስጥ ስላሉን ነፃ ሆነሽ አውሪ። አመሰግናለሁ መምህር ብላኝ አረፈች። ምን አለፋሽ ትህትናዋ ሊያግባባን አልቻለም። ቆንጆ ስም ነው ያለሽ ስላት ቀድሞ በጓደኞቹ ያሳኩባትን የሚያክል አፈረች። ትዝ ብሏት ያኮረፈች መስሎኝ ቅድም እንደዛ ማለቴ ስምሽ ስለደነቀኝ ነበር። ጓደኞቹ ስላልገባቸው ነው የሳቁት። ለማንኛውም ይቅርታ አኩርፈሻል። ኧረ እኔ መምህር ታዲያ መኝኛ ስምሽ ቆንጆ ነው ስልሽ ወላዲትን ታንጀቴ ነው። እንደገና ያ ልብ የሚራገጥ አፋራም ፊቷን ከፈገግታ ጋር አመጣችሁ። ቆይታ ግን ይደነገጠች ይመስለኛል። ምናልባት አስተማሪ እንዲህ ሲል ሰምታ አታውቅ ይሆናል። በዚህ መጨነቋ ከቀጠለች ፈርጣ ወይ ፈንድታ የምትሞት ስለመሰለኝ ወደ ክፍሏ አሰናብቻት በሆነ አንዳች ምትሃት ደግሞ ታቅፊያት ወደ መምህራን ማረፊያ ቀን ነው። ወደ ቤቴም ስሄድ አላወረድኳት። ታቅፊያት አምሽቼ ታቅፊያት ነቅ እንደ ታቀፈች ቀረች። በማግሱ አስተምሬ ስወጣ ብርሌ አንዴ ነይ አልኳት። ተከተለች። እንደገና ሎጥ ሆንኩ። ምርኮ ላይ ነኝና መዞር አቃተኝ። ከትናንት የባሰ ሎጥነት። ብዞር ከአምድነት እርግማኑ የከፋ በእሳት የምቃጠል ያህል ፈራሁ። ዞርም ሳልል ስሄድ ስትከተለኝ መምህራን ማዘውተሪያ ደረስን። ነገሩ ቢጠባት አቤት መምህር ብላ አስቆመች። እነይ ሻይ ጠጥተሽ ትመለሻለሽ። ኧረ እኔ መምህር ግድ የለም አትፍሪ። ቁርስ በልተሻል? አዎ መምህር ትምህርት ያመልጠኛል ልመለስ። ተመለሽ ቁርስ ካልበላሽ እንድትበይ ነበር ተመለሽ። አንድ ቃል ሳይወጣት በር አራቀች። ባልደረቦች አፋቸውን እስኪያሽሟጥጡ ቆሜ እናት ለበኩር ልጇ እንደምታደርገው አይነት በአይኔ ሸኘኋት። ለማንም ግድ አለብረኝ አሁንም የለኝ። በሚቀጥሉት ቀናት አስተምሬ ስወጣ ብርሌ አንዴ ነይ ማለቴን ልምድ አደረግኩት። ብርሌ አንዴ ነይ እስቲ። ታዲያ አንድ ቀን የመምህራን ስብሰባ ኑሮኝ መምህራኑ እስኪሰበሰቡ ጥቂት ላስተምር ብዬ ሳይታወቀኝ ሰዓቱ ረፍዶ እየተጣደፍኩ ስወጣ ተማሪዎቹ ብርሌ አንዴ ሂጂ ሲሉ ሰሙ። ሀፍረት እንደ ጋቢ ተከናነበኝ። ወደዛ ክፍል ላለመሄድ ቁርጠት አንገላታኝ ብዬ የሶስት ቀን ረፍት ተፈቀደልኝ። አይገርምሽም የምኞት ነገር? የምርም ሶስቱን ቀን ቁርጠት ሲያንፈራጥጠኝ ከረም። እቤቴ ተኝቶ እሷን መናፈቁ የቁርጠት ሁሉ ታላቅ ሊቀ ቁርጠት ሆነብኝ። ሁለተኛውና ሶስተኛውን ቀን ከአስተማሪ ክብሬ ወርጄ ከትምህርት በመውጫ ሰዓታቸው እየመሸኩ በርቀት አጣጣምኳት። እንደ አነጋገሯ ሁሉ አረማመዷም ትህትና እንዳለበት ያኔን የተረዳሁት። እግሯን እያነሳች ስታስቀምጠው ብታያት ኧረ እኔ መምህር የምትል ትመስላለች። አይዞሽ አትፍሪ ማለት አሰኝቶኝ ነበር። በኋላ አንዷን የረፍት ቀን እንዴት ላግባባትና ላቀርባት እንደምችል እቅድ ስነድፍ አድሬ
ሲነጋ ወደ ትምህርት ቤት ሄድኩ። እቅዴን ዕለት ተዕለት መተግበር ጀምሬ እንደ ዱር ነብር ብዙ ብዙ አልፍታይ መቀራረብ፣ መተያየት፣ መነጋገር፣ መሳሳቅ፣ መፈላለግ፣ መጎሳሰብ ጀመር። እንዲህ በጀመርን በስድስተኛ ቀኑ ሳምንትም ሳይሞላን ክፍል ገብቼ ባያት የለችም። ስም ስጠራ አሟት ቀረች እንዲሉኝ ጠብቄ ብርሌ ሸጋው ብል ዝም። በማግስቱም ባይ የለችም። ቆይቶ ክፍል ውስጥ በርከት ያሉ ልጆች መቅረታቸውን ልብ አልኩ። ብጠይቅ ከጀርባዬ እንዳያወሩብኝ ስለፈለግኩ ጥያቸው ወጥቼ ወደ ሰፈሯ የመሮጥን ያክል ተራመድኩ። ሰፈሯን ያን ሰሞን የተቀቀለ ስኳር ድንች አምጥታልኝ ስሸኛ ታይቸዋል። ቤታቸው ስደርስ አባቷ ቢወጡ ምን እንደምላቸው ያብሰለሰልኩ ደረሱ። ሰፈሩን ክላሽ የለበሱ ታጣቂዎች ሲርመሰመሱበት አየሁ። አንድ ትልቅ የመንግሥት ካሚዮን ገበሬዎችን እያጭቅ ይጭናል። ደንገጥገጥ ያልኩ አንዱን ታጣቂ ምን እንደተፈጠረ ስጠይቀው ሰፈራ ያጆች እየወጡ ነው አለ። እነማን ናቸው ማለቴ ወዴት ነው የሚሰፈሩት ለምንድን ነው የሚሰፍሩት እያልኩ ስምታታበት እንዳትሰፈር ከዚህ ብትሄድ ይሻልሃል አለ። በዛን ወቅት በአካባቢው በተከሰተ የመሬት ጥበትና የድርቅ ስጋት ምክንያት ገበሬዎች በውዴታም በግዴታም እየተለቀሙ ወደ ተለያየ አካባቢ እንደሚላኩ አውቃለሁ። ብርሌ የት እንደሄደች ግን የሚነግረኝ አጣሁ። የት ብዬ እንደምከተላት ጨንቁኝ ሰነበት። እየሰነበትኩ ሳጣራ አባትየው በፈቃዳቸው ወደ ደቡብ ምዕራብ መሄድ ስለፈለጉ ወደዛው ነው የሰፈሩት። እናቲቱ ግና የእትብቴን አለቅም እያሉ በማስቸገራቸው አሳቻ ጊዜ ጠብቀው ገበያ መሃል ነው አሉ ያዟቸው እና ወዴት እንደሄዱም አይታወቅ አሉኝ። ብርሌ ከማንኛቸው ጋር እንደሄደች የሚነግረኝ አላገኘሁም። ሁሉም ራሱን ሊያስመልጥ ሲሯሯጥ አስተውሎ ያያቸውም የለ። የኔ ብርሌ፣ የኔ አንገተ መልካም በእርሻ መሬት ጥበት ምክንያት ጠፋችብኝ። ማን ይሙት አሁን ለእርሷ ቅጥነት መንግሥት ቦታ አቶላት ነው ለም መሬት ያለበት ላሳያችሁ እያለ ብርሌን ከኔ አታለልኝ። ይሄ ከሆነ ከስምንት ዓመት በኋላ ነው። እሷን አለማሰብ እምቢኝ ስላለኝ ራሴን ላታልል አንገተ ረጅም ሴት ለማግባት የወሰንኩት። አበበሽ አበቡ። ከባድ ነው ነው? ከዛም በላይ ነው። ስካሩ ሲለቀው ምን አለሽ? ለሳምንት እናቴ ቤት ሄጄ ነበር። ሰባቱንም ቀንና ሌት አለቀስኩ። የሚገርምህ ግን እያለቀስኩ በየመሃሉ ለማን እንደማለቅ ሲምታታብኝ ነበር። መታለሊያ እናዶኝ አልቅሻል። ከዛ በላይ ልቤን የሰበረው ግን የብርሌ ሸጋው ጠፍቶ መቅረት መሰለኝ። ለእሷ ማስረሻ በእኔ መቀለዱን ባልወድለትም ቁስሉ በልክ ነው ያቆሰለው። ህመሙ ገብቶኛል፣ ካስረዳኝ በላይ ያማል። እንደውም የመቻል አቅሙ አስደነቀኝ። ሳምንት ሰንብቼ ወደ ቤቱ ስመለስ ኦና የኖረ ቤት ክርፋት አፈነኝ። አባት ብርሌን አፍራ ሲያት እንደሚያፍነው ከስራው እስኪመለስ የሚታጠበውን አጥቤ ቤቱን ጠራርጌ ራት ሰርቼ ጠበቅኩት። ጠጥቶ ስለመጣ ብዙ አልበላ። በመምጣቴ ግን ደስ እንዳለው አውቄበታለሁ። ብላ እንጂ ስለው ሽኮረመም ነበር። ጥፋተኝነትም ተሰምቶት በሙሉ አይኗ ላይ ሻለኝ። ህመሙ አይገባ ይመሰለው ይሄ ቆላ ቁስል። ምን አይነት አረመኔ ነው? ማን? ተስፋ የምትለው ሰውዬ ነዋ። አያትሽ እኮ ነው። አረ እንደዚህ አይነት አያት በአፍ በአፍንጫ ይወጣ። ፈልጎት እንኳን አይመስለኝም እንዲህ ያደረገው። እንዴ ሳይፈልገውስ ቢሆን ቁስሉን ለማስታመም ሌላ ሰው ማቁሰል አለበት? ብልግና አይደል? እንደሚያቆስላት አላሰበም ይሆናል። ምን ማለት ነው አላሰበም ይሆናል? ብርሌ የመሄዷን ማመን ስለማልፈልግ ሌላ ሴት አግብቼ ብርሌ እያልኩ ጠራታለሁ ብሎ አይደለም እንዲህ ያገባት። እውነትም ቆላ ቁስል። ቆላ ቁስል ምን እንደሆነ ገባሽ? አዋ እሷ ግን ስታሳዝን። እሷ አታሳዝንም። ልቧ በመተረላት ባሰኛት ቦታ አድራለች። ማዘለኛ ነው። እናቴ እናንተ በምን ምክንያት እንደተኳረፋችሁ እኳ አልነገርከኝም። ሁሉም ጥል እንዳያትሽ በቂ ታሪክ የለው። ሰሚ ያለው ቁስል እንዴት ጽድቅ መሰለሽ? ቁስሎ ጽድቅ ደግሞ ምንኛ ነው? ቢጠይቁሽ የማታስረጂው ችግር ከቁስል አይብስም። ከእናትሽ ጋር ያለን ጸብ እንዲህ አይነት ነው። ለአያቴ የነገርካት ግን እሷ መሰልቸት ስለጀመረች ነው ትዳራችን የፈረሰው ብለህ ነበር። ትዳር ድሮ መልካም ስለመሆኑ እርግጠኛ ባልሆንም አሁን ላይ ካጣቸው ባህሪዎቹ አንዱ አለመወንጀል ነው። እናያትሽ የትዳር አጋራቸው የፈለገ ቢከፋ ከቤት አልፈው ገመና አይበትኑ፣ ውንጀላም አያውቁም።
ሄደ ቢባል ሆዳቸው ነገር እየበላ ይሄ የውጭ አልጋ የቤት ቀጋ ብሎ ቢተርቱበት ሊሆነ ጅላት አልፈልግም ይያልከኝ ነው እንደዛም ስልሽ ሊሆነ ጅላት እኮ ነው እንግዲህ መሆን የምትችለው ያለህበት ዘመን እንደፈቀደልህ ነው ውስጥ ከሌለ ከየት ታመጣዋል ሰለቸው ያለችኝ እኮ እሷ ነች ግን ደግሞ እንደባልነቴ ከኔ ባህሪ በነበራት ህይወት እንዳትሰለች ማድረግ አላፊነት ነበረብኝ ግራም ማርከቀይ መጨረሻው ጠብ ነው ያያቴ ቆላቁስል ወንዳያቴ ያንተ ቆላቁስል እናቴ የኔስ ማን ይሆን ቆላቁስል በዳግም ተስፋዬ ታዋንያን አሳዬ ገነነ እንደ ልጅ ወይም ሼፍ አዳነ ጌታቸው እንደ ተስፋይ ኤልዳ ግዛቸው እንደ አበበች ወይም አያት ረዴት ተረፈ እንደ እናት ሃና ጌትነት እንደ ሴት ልጅ